በመረረቃ ነው የምንናገረው በቀይ አበባ ምንጣፍ ላይ እየተጓዙ ሪባንን ከመቁረጥ በፊት አንገታቸው የሚቆረጥ ህዝባችንን እንድታጠቁ እንፈልጋለን። አዎ በአርቲፊሻል ኢንቴሊጀንስ ስለሚዘንበው ዝናብ ሳይሆን እንደ ክረምቷ ስለሚፈሰው የህዝባችን ደም እንድናገርልን እንፈልጋለን፣ እንዲዘምርልን እንፈልጋለን። እስኪ ድምጻችሁን አሳዩ። እንደግመዋለን፣ ወደን ሳይሆን በግዳችን ነው። እንደግመዋለን። ማተባላችሁ እረግመዋለሁ። ማተባላችሁ ማተባላችሁ፣ እስኪ አሳዩን። ማተባላችሁ እስኪ ታችሁን አሳዩ። ትፈራላችሁ ትፈራላችሁ። እንዳትፈሩ፣ ከፈራችሁ በቁማችሁ ሞታችኋል። አትፍሩ፣ ፍርሃት አያስፈልግም። ፍርሃት ሳይሆን አክባሪዎች ሁኑ። ትሰሙኛላችሁ? ፈሪዎች ሳትሆኑ አክባሪዎች ሁኑ። ምን አልኳችሁ? ምኖቹን? አዎ፣ እናንተ የአጤ ቴዎድሮስ ልጆች ናችሁ። እናንተ የዘላለም ጦር ልጆች ናችሁ። እናንተ የምኒልክ ልጆች ናችሁ። እናንተ የበላይ ዘለቀ ልጆች ናችሁ። እናንተ የንጉሥ ሚካኤል ልጆች ናችሁ። እናንተ የኃይለ ማርያም ልጆች ናችሁ። እናንተ የአሳተመ አረጋዊ ልጆች ናችሁ። እናንተ የአሳመነው ጽጌ ልጆች ናችሁ። አትፍሩ። እደግመዋለሁ። በቀይ አበባ ምንጣፍ ላይ እየተሽሞነሞኑ የውሸት ሪባኑን ከመቁረጥ በፊት እየተቆረጠ ያለውን የሕዝባችንን አንገት እንድታደግልን እንፈልጋለን። እንዲሁም በደመና ይሁን ያለ ደመና በአርቲፊሻል ኢንቴሊጀንስ ዝናብን እናጥለቀልቃለን የሚለው ዜና ቀርቶ እንደ ክረምቷ ስለሚፈሰው ሕዝብ የት በደረሳችሁ? ቀድመን ብንሰማ እነ ሊዲያን የት በደረስን? ቀድመን ብንሰማ ቤተ አማራዎችን የት በደረስን? አገር እናቆማለን ተብሎ ነው ተሸውደና፣ ከዚህ በኋላ ኖሞር ሙመት የለም። ኖሞሩን ይዞት ይሁን ኖሞር ብለን ይኸው ተታረቀላችሁ። እስቲ ኖሞሮች የታላችሁ? ኖሞር ወድሙወርድ ክርስቶስ ወድሙወርድ ወድሙወርድ ክርስቶስ ወድሙወርድ
ዲያቆን የሆነ ህፃና ሲጠራ ይላል ከዚህ ጀኖሳይድ ጀርባ አንደኛው አብይ አህመድ ሌላውና ዋንኛው የቤታችን ገረድ ባዲን የተባለ ልክስክስ ካቡና ፖለቲካ Stop, Amara genocide!